ሰላም ውድ የዩቲዩብ ቻናሌ ቤተሰቦች በዛሬ ቪዲዮ ይዤላችሁ የመጣሁት ቴምፕሌትን በመጠቀም ለዩቲዩብ የሚሆን ኢንትሮ እንዴት መስራት እንደምንችል ይሆናል። በጣም ቀላል ስቴፖችን ነው የምንጠቀመው። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ፣ እንደዚሁም ይህ ቪዲዮ ለብዙ ሰው እንዲደርስ ላይክ ማድረግ አትርሱ። በቀጥታ ወደ ቪዲዮ እንገባለን። እሺ የምንጠቀመው አፕሊኬሽኖች ፒክስል ላብ እንዲሁም ደግሞ ካይን ማስተር አፕሊኬሽንን እንጠቀማለን። ሁለቱ በጣም ጠቃሚ አፕሊኬሽኖች ናቸው፣ ሪኮመንድ አደርጋቸዋለሁ። በመቀጠል ፒክስል ላብ ውስጥ እንገባለን። ከዛም እዚች ጋር እንነካለን። በመቀጠል ከለር ሚለው ላይ እንነካለን። ከለር እዚህ ጋርም ድጋሚ ከለር ሚለው እንነካለን። ከዛም አረንጓዴ ከለርን እንመርጣለን። በአረንጓዴ ከለር ነው የምንሰራው። በመቀጠል እዚህ ጋር ቴክስት ላይ የምትፈልጉትን ነገር ትጽፋላችሁ። የቻናላችሁ ስም ሊሆን ይችላል። ማስተላለፍ የፈለጋችሁትን መልእክት ትጽፋላችሁ። እኔ ኢትዮ ሞባይለር ብዬ የቻናሌን ስም ልጻፍ። ከዛ ኦኬ እንለዋለን። ኢትዮ ሞባይለር ብዬ ጻፍኩ። በመቀጠል እንደዚህ ፖዚሽኑን ካስተካከላችሁ በኋላ የኤ ምልክቷ ላይ ትገባላችሁ። እቺ ማስተካከያዎች የተለያዩ ማስተካከያዎች ያሉባት ቦታ ነች። በመቀጠል ወደ ጎን እያረጋችሁ ፖዚሽን እዚህ ጋር ፖዚሽን ማስተካከል ትችላላችሁ። ወደ ግራ፣ ወደ ቀኝ፣ ወደ ኋላ፣ ወደ ፊት እያረጋችሁ እዚህ ጋርም ማተለቅ፣ እዚህ ጋር ደግሞ ማተለቅ ነው። ጽሁፉን ጎላ ማድረግ ትችላላችሁ እዚህ ጋር። በመቀጠል ካምፓሲቲ የሚለው ላይ እንደዚህ ደብዘዝ እንደዚህ ጎላ እያረጋችሁ ታስተካክላላችሁ። በመቀጠል ፎንት የተለያዩ ፎንቶች አሉ። ለናንተ የተመቻችሁን ፎንት ትመርጡለታላችሁ። የተለያዩ አይነት ፎንቶች አሉ። እኔ ይሄኛውን ልምረጥ። እንደምታዩት ደመቅ ያለ ፎንት መርጫለሁ። ከዛ እንደዚህ በትክክል እንዲገባ አድርጋችሁ መሃል ፖዚሽን ላይ ታስቀምጡታላችሁ። ከዛ እዚህ ጋር ስታይል የምትሏ ላይ እንደዚህ አይነት ሴቲንጎች አሉ። እነሱንም ታስተካክላላችሁ። በመቀጠል ስትሮክ የሚለው አለ። እንደዚህ እያበራችሁ እያጠፋችሁ የምትፈልጉት አይነት ጽሁፍ እስኪመጣላችሁ ድረስ ታስተካክላላችሁ ማለት ነው። እኔ የምፈልገው አይነት እስኪመጣልኝ ድረስ ሴቲንጎቹን አስተካክላለሁ። እንደዚህም አይነት ሴቲንግ አለ። በዚህ መልኩ ታስተካክላላችሁ። እዚህ ጋር ወደፊት ቀረብ ማድረግ ትችላላችሁ። እንደዚህ አይነት ብዙ ሴቲንጎች አሉ። ፒክስል ላብ በጣም አሪፍ አፕሊኬሽን ነው። በመቀጠል 3D ቴክስት የሚለው ይሄ በጣም ጽሁፉን ያሳምርልናል። 3D ቴክስት እናበራና ፒክቸሩን ሴቭ እናደርገዋለን። አስተካክለን ስንጨርስ ሴቭ እናደርገዋለን። ሴቭ ቱ ጋላሪ እንለዋለን ማለት ነው። ሴቭ አድርጎ ጨርሷል። በመቀጠል ከፒክስል ላብ እንወጣና ካይን ማስተር እንከፍታለን። ካይን ማስተር አፕሊኬሽን በጣም ፉል ኤዲቲንግ ያለው አፕሊኬሽን ነው። ክሬት ኒው እንለዋለን። የተለያዩ አማራጮች አሉ። ከዛ ውስጥ 16:9 ለዩቲዩብ የሚሆን ነው። በዚህ እንሰራለን። በመጀመሪያ ግን ኢንትሮ ቴምፕሌት ማድረግ አትርሱ። የተለያዩ አይነት ቴምፕሌት ታገኛላችሁ። ከዌብሳይቶች ላይም ከብዙ ቦታ ቴምፕሌት ታገኛላችሁ። እኔ ይሄን ቴምፕሌት ዳውንሎድ አድርጌያለሁ። በመቀጠል ፖዚሽኑን ታያላችሁ። መግባት አለበት ብላችሁ የምታስቡት ቦታ ላይ ታረጉትና ሌየር ሚለውን ትነካላችሁ። በመቀጠል ሚዲያ ስትነኩ እንደዚህ ፒክስል ላብ ላይ ያስተካከላችሁት በግሪን ስክሪን ያስተካከላችሁት ኢሜጅ ሴቭ ያደረጋችሁትን ታገኙታላችሁ። ከዛም ክሮማኪ ውስጥ በመግባት ክሮማኪን ስታበሩት ግሪን ስክሪኑ በመታየት መልኩ ይጠፋላችኋል። እንደዚህ ግሪን ስክሪኑን ካጠፋችሁ በኋላ እንደዚህ ፖዚሽኑን አስተካክላችሁ መሆን አለበት ብላችሁ የምታስቡት ላይ ሲሆንላችሁ ቪዲዮውን መክፈት ብቻ ነው። እዚህ ጋር ኢን አኒሜሽን እና አውት አኒሜሽን የሚባል ነገር አለ። የጽሁፍ አቀራረቦች ናቸው። ጽሁፉን በምን አይነት መልኩ እንደሚቀርብ ነው። ሲገባ እንዴት ይሆናል፣ ሲወጣ ጨርሶ ሲወጣ እንዴት ይሆናል የሚለው የተለያዩ አይነት አቀራረቦች አሉ። እናንተ እየመረጣችሁ የፈለጋችሁትን ታረጋላችሁ። እኔ እነዚህን አርጋለሁ። በመቀጠል ቪዲዮን ትከፍቱታላችሁ። የቴምፕሌቱን በመታዩት መልኩ
ኢንትሮ ሰራን ማለት ነው። ኢትዮ ሞባይለር የሚል ኢንትሮ ሰርቼ ጨረስኩ። እዚህ ጋር ሴቭ ማድረግ ትችላላችሁ። አመሰግናለሁ። ሰብስክራይብ እና ላይክ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ የምንገናኝ ይሆናል። ሰላም ሁኑ።